ከአሜሪካ ነው የመጣ። ሄሎ አቤት እግዚአብሔር ሰው ቀጥ ያባቱን ካልሴሳ አይደል ካልሴሳ ካጂሳ ከአሜሪካ የመጣ ሰው ቼክ ወን ከአሜሪካ የመጣ ያባት ስም ካልቲሳ ካልቲሳ ከነሷል ወጣለ እግዚአብሔር ሰው ሃሌሉያ አሜን እግዚአብሔር እንደዚህ ይላል አገልግለኛል ኖረሃል ከኔ ጋር ብዙ አመት ከኔ ጋር አሳልፈዋል አሁን አንተ የማታውቀው ነገር ባንተ ላይ መጥቷል እኔ ግን አንተን አንድ አስባለሁ ይላል አመቱ ላይ ኪሳራ አይሆንብህም የውድቀትም አይሆንብህም የጌታ መንፈስ እንደብሎ ተራራ ምንድነው? ማርቆስ አስሜ ነው። አጠብጡ ለጌታ ነው። ሃሌሉያ። እግዚአብሔር እንዲላ ልጄ ሆይ ስለማርታ አትጨነቅ ይላል። ማርታ ማርታ አው ልጄ ናት። ልጄ ናት። እግዚአብሔር እንደምን ማያበቀታ መንፈስ ወንጀል ማነው? ጥቅምት 25 2011 ላይ ለጌታ ደብዳቤ ስጥተናማየው። እውነት ነው እግዚአብሔር ሰው። በእጅ ይዘሃል? በእጅ ይዘሃል? አው ይዤ አለው። ይዟል እግዚአብሔር ሰው? ይዟል። አው ይዤ አለው። አው ይዟል። እሺ፣ አጨብጭቡ ለጌታ ክብር። እሺ፣ ልክ ነው አባቴ። ጥቅምት 25 2011 አዎ፣ ድንቁ ኢየሱስ ድንቅ ያደርጋል። አባቴ ልክ ነው። ካንተና ከእግዚአብሔር ውጪ ይህንን ደብዳቤ የሚያውቅ ሰው አለ? የለም የለም አባቴ ብሏል። የለም ብሏል። ዋና ዋና የጸሎት ጥያቄዎች ከዛ በኋላ አንደኛ ልጄ ማርታ ማርቆስ ካልሲሳ ይላል። አው ልክ ነው። አባቴ ሁለተኛ እንዲህ ይላል፣ የወንድሜ ልጅ እስራኤል አዳነ ይላል። የስ የወንድሜ ልጅ እስራኤል አዳነ ከባለ ጀምሮ በጌታ በኢየሱስ ክርስቶስ ስም በደሞ ኃይል ይላል። አው ልክ ነው አባቴ። ቀጥል። እግዚአብሔር እንዲህ አለ፣ በደሞ ኃይል ያው ፈውሳለሁ አለ። አሜን አሜን አሜን። ታርጊ ነገ ይላሉ አለ። አሜን። የካሳ ግብ ያደርጋሉ አለ። አሜን። መንገድን ያሳምራሉ አለ። አሜን። ሶስተኛ ጥያቄ፣ ከዘር ማንዘር ሁሌ የመጣ የሚያስጠቅም መርገም እንዳለ ገልጸጠማ? አዎ ልክ ነው። በዘር ማንዘር ውስጥ ያለው መርገም ይላል። አዎ በዘር ማንዘር ውስጥ ከማረ ጀምሮ በጌታ በኢየሱስ ነው ሁሉ አብርቼልሃለሁ። አሜን። እግዚአብሔር እንዲያለ እኔ ካንተ ይሆናለሁ። አሜን። ስሜና ወንድም ድጋማ ይቀይራሉ። አሜን አሜን ነው ወይ? አሜን። ማቱ ካሮጀ እንደተከፈፈ አምስተኛ ላይ ስለ የጆርጅ አው ባለቤቴ ናት። ባለቤቴ ናት። አው የጆርጅ ታተሰ። አው ጉልበቶ ያማል። አው ያማታል። ጉልበቶ ላይ ያማል። አው ገባን ግሯን ያ ከዚህ ጀምሮ ፈወስቷታል። አሜን። አሁን ሰላማ ይመለሳል። አሜን። አሁን ታሪኮ ይቀየራል። አሜን። ለጋለችን ባይ ያገኛታል። አሜን። ጌታ እንዲያለ አራሳብን ማለት። አሜን። በቤት ላይ ሞትን አዘን አይሆንም ማለት። አሜን። ያም ብቻ አይደለም። ራሔል አዎ ልጄ ናት። አዎ ልጄ ናት። አዎ አስገራሚ የሆነ የስራ በር ይከፈትላታል። አሜን። ነገር ሁሉ መልካም ይሆናል። አሜን። እግዚአብሔር ሰው ከዛሬ ጀምሮ የማይዘጋ በር ይከፈትላታል። አሜን። እግዚአብሔር ሰው ደግሞ ታገለግላለች።
መልካም የሆነ ትባርክ ይዛለች አሜን እግዚአብሔር ሰው ሁሉ ባርከታለሁ አሜን ሰለሞን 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 የባለቤቴ ወንድም ሰለሞን ታደሰ አዎ ለሰለሞን ታደሰ ነው ለቲጂ ቲጂ ቲጂ አዎ ባለቤት ባለቤቱ ነች ቲጂ ደርሳ አዎ ልጅላቸው ልጅላቸውም አሜን እግዚአብሔር ሰው አሜን እግዚአብሔር ሰው አሜን እግዚአብሔር ሰው አሜን እግዚአብሔር ሰው ያን ብቻ አይደለም በሆዛና ከተማ ላይ ማነው ተከተል ማነው በወላጆች ደጅ የሚገኘው የቡሬ ቃሊዎች በተክርስቲያን የእንታ ስራ ጉዳይ ላይ አው አው ልክ ነው አባቴ በወዛባ ገጠር ባለ ቦታ ላይ ማነው እዛ ጋር የምትደረገው በቃሊዎች በተክርስቲያን ህንጻ ላይ ማነው እያደረግን ያለው መልካም ስራ አይቻለሁ እኔ ደግሞ በቤተ ተናለው ይላል አሜን እግዚአብሔር ሰው እዛ ጋር ምን ጉዳይ አለ አው አባቴ ደጅ የነበረ ቤተ ክርስቲያን ነው እሱን እያስፋፋን ነው እየጠገንን ነው እየሰራን ነው እግዚአብሔር ያለ አይቻለሁ Amen. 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 ለደና ለበሰለ አንድ የመኖሪያ ቤትና አንድ መኪና ተብላል አው ልክ ነው አባቴ ለኔና ለበሰቦቼ አንድ መኖሪያና አንድ የቤት መኪና ይጥልኝ እግዚአብሔር እንዳለ አንድ አንድ ሰውን ማጥቃት እንድትድርም የለውጭ አድርግልሃለሁ አለኝ አሜን ተቆሚ ደቆማለሁ አለኝ አሜን ማሮሽነ ዘከፈ ፈጣቆራዘና ዘከማ ማጣቆራዘና ዘከያ ላሮጀነ ዘከማ ማጣፕላቆራዘና ዘከማ ማጣቆራዘና ዘከያ እጀታ እንዲያለ አንተ ለበይ እየሰራ ለበይ እየሰራ ከጅም አማ ባለፈው በቅርብ ጊዜ ወጥ ማነው ማለትም ማሩ ዘነት ከማ ማጣቁ ላሮዘና ፍካ በባታች ወደ ወጥ ይርክ ማማ ጉድ ሶላ አከባቢ ካንተ ላይ ለወጥ ፍር ወጥዋል አዎ እግዚአብሔር ሰው ጉድ ሶላ አከባቢ አዎ ጉድ ሶላ ለወጥ አንድ ላይ በመተባበር ማማ ከፊት ላይ ወደ አራት ሺህ ወጥዋል አዎ 4000 ብር ወስደዋል አጨበርብሮ እግዚአብሔር ይመስገን ይመስላል አይ አሜን እግዚአብሔር ሰው ይፈያሩ ደጋለ አሜን እግዚአብሔር ሰው አሁን ታዲያ ከላጣው ነገር ሁሉ ለዚህ ይግባለ አሜን እግዚአብሔር ሰው በጌታ በኢየሱስ ከዚህ በኋላ ነገር አይበላም አሜን ሕይወቴ ነገር አይበላም አሜን ቆይ ሂሩት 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 አዎ የኢቴ ልጅ ናት የማን የጸጋዬ አዎ የጸጋዬ ልጅ ይሄ ባላነሽ ማሮጀነ ተከፈፈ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 
ወራጅ አልባ የሆኑ ሰዎች ማፈቅ ፈልጋለ። አዎ ወራጅ አልባ። አዎ ማፈቅ ፈልጋለ። አዎ እግዚአብሔር ይላል እኔ አቅም ሆናለሁ ገንዘብ ሆናለሁ ስም ሆናለሁ ሞገስ ሆናለሁ አለኝ። አሜን። ማዶት መለስል። አሜን። ከእንግዲህ በኋላ ማዛ ማሉ ራዜና ተከማ ማጣጣቆ ራዜና ትቻ ማሉ ራዜና ተከማ ማጣቆ ራዜና ተከፈጣጣቆ ራዜና ትቻ እማፊካ ላ ራዜና ተከማ ማጣቆ ላ ራዜና ትቻ የማይደባብረ ባንተ ይወድ ሆነ። አሜን። ደግሞ ተከባለ ከዚህዋ ባገለግላለ። አሜን። እግዚአብሔር ሰው መንገዲን አይወደው ሁሉ ያሳምራለሁ። አሜን። በኢየሱስም ሆሮላል። አሜን። አዋሪያ እና ታለዛ አዋለ ሰው ኤርሚያስ አለ። አዋለ አባቴ ኤርሚያስ ቃል አውጣና ቀባቸው። ኢየሱስ ያደስ ያለው ሶስት ከፍ ያለ ጭብጨባ ለልታ ኢየሱስ ያድናል። እስቲ ጆቻችሁን ከፍ አድርጉ። ኢየሱስ እንደዚህ አይነት አግልግሎት በመድራችን ይስፋ ይስፋ። እስቲ ዘርጉት ጆቻችሁን። እኔ ምን እንደማይታቃላችሁ አባቴ ሲያገለግል ህዮ አምላክ መስክሬ ነው። በእያንዳንዱ ሰው ትልቅ ባውዛ እንደዚህ ተሰክቶ ነው ማየው። ጌታ እንደዛ አለኝ። ዝም ብሎ ይሄ እንደ ድመት አይን ምና ትንሽ ነገር ተከፍቶላችሁ ሳይሆን እንደ ባውዛ የሚያያኝ ገጠምላችኋል። ተረበል ማራዴ ናቴክ ማማጣና ኮረዴ ናቴካ ማሮዴ ነቴክ የፈፈታ ፍራኩራዴ ናቴካ በጉባኤው ውስጥ ጌታ መንፈስ ያታየኛል። የበሽታ ምንጭን አጣቅ እንጂ በሽታ መጥቶብሻል። ከአንደኛው በሽታ ሳትፈወሽ ሌላ በሽታ መጥቶብሻል። ወደ ሐኪም ቤት ስትሄጂ ማነው በጉበት ላይ ችግር እንዳለ ሰምተሻል። የጉበት ቫይረስ አስናቀች ባሳ ባውጣ አስናቀች እች አስናቀች ባልቻ የጉበት በሽታ እ አለች። እግዚአብሔር ሰው ወጣለች። ቶሎ ውጭ በላት። ወጥላቸው yes እሺ አስናገች አስናገች ባጣ ባልጣ አቤት አለች። ወደ ሐኪም ቤት ሄደሽ በስፋ እንዳለብሽ ሰምተሻል? አዎ አማለች አማለች እናቴ እናት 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 እናቷ አናታ ባንቺ ላይ ለገና መጥላኛ አዋጅ ገልብጭ ያለው አለኝ። አሜን። አባርክሽ ይቀየራል። አሜን። አንድ አንቺ ዛሬ መጥተሽ አንቺ ብቻ አይደለም መቅደስ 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 እንዴ ናት ፈለገ ፈለገ ወንድሜ ነው። ከዛሬ ጀምሮ የፋሚሊ መርከም ተሰበረ። አንቺ መጣ ወጥተሻል። አሜን። ደስ ያለው ሰው ትግባይ ለጌታ ክብር ያመጣል። ሃሌሉያ። ለሰው የማይቻል እግዚአብሔር ይቻላል። አሜን። ኤርሚያስ አለ? አዎ አለ። ቀባትና ማጥኖ ጅማሮ ላይ ጅንጣን ከዛ በኋላ ሰላማ ሁሉ ይመለሳል። በጌታ በኢየሱስ ክርስቶስ ደም ከዚህ ሰዓት ጀምሮ ከአንቺ ላይ ይሄ በሽታ ተነቀለ። አዎ ቀብቻታለሁ። እግዚአብሔር ይመስገን።